ለቲሾ የርሶ ኢትዮጵያን መርቋት ሀገራችንን እንመርቃት። ለቲሾ የርሶ ወልደ ሚካኤል ገብሬ ይባላለሁ። ምሰራበት ቀደም ሲል መንግስት መስሪያ ቤቶችን ነው የሰራሁት። መንግስት መስሪያ ቤት የተለያየ መስሪያ ቤቶችን ነው ተዛውሬ ከአንድ ሁለት መስሪያ ቤት ሰርቻለሁ። መጀመሪያ መንግስት እርሻ ላይ ነበርኩኝ። መንግስት እርሻ ላይ ሲሰራ ነበር። ከዛ እንደገና ግብርና ምርምር ላይ ገባው። ሁለቱ ጋም 15 አመት አንድ ላይ ያው 30 አመት ያህል በስራ ላይ ሳገለግል ቆይቻለሁ። እድሜ በጥረታ ሲገደብ ጥረታ ወጥቻለሁ በ60 አመት እድሜ ላይ። ከዛ ያው እስከዚህ ድረስ ለርጅና ጊዜ አልሰጠውም። የተንቀሳቀስኩት በግል መስሪያ ቤቶችም ተቀጥሬ የተወሰነ አመታትን ሰርቻለሁ። ወደ 7 እና 8 አካባቢ የሚሆነ አመታት ግል መስሪያ ቤቶቹ ላይ አገልግያለሁ። ድጋሚ ማለት ነው ከጡረታ በኋላ። ከዛ እግዚአብሔር ይመስገን በዚሁ ጊዜ ሁኔታ ላይ ያለው የ10 ልጆች አባት ሆኛለሁ። ሴት 6 ወንድ 4። በዚሁ እድሜ እግዚአብሔር አኖሮኛል። የትም ገብቼ የሚሰራበት ሰዓት ሁሉ ምክንያቶችን አላጋጠመኝ። ሁሉም ቦታ እጄ የሹፌር አገልግሎትም ሲሰጥ ነበርኩኝ። ምንም እንከን ወከባ ወይም የሚያስጨንቅ የሚያስቸግር በኢትዮጵያ ላይ የሚያማርረን ነገር አልገጠመኝ። እግዚአብሔር ይመስገን በሁሉም ምቹ ነበር እና በዚህ እስከ ምስራቅ በዚህ እስከ ደቡብ መጨረሻ ድረስ ሄጃለሁ። ተመላልሼ ሰርቼበታለሁ። ሰሜኑ ሀገራችን ብቻ ነው ዘልቄ ከአዲስ አበባ ላለኩት እንጂ ደቡቡን ከዚህ ከምስራቅ ጀምሬ ደቡቡን ዙሪያ እስከ ምዕራብ ድረስ ሁሉ ደርሼበታለሁ። በተቻለ መጠን ብቻ ኢትዮጵያን ሙሉ በሙሉ ዞሬን ባልደርስም ደቡቡን አካል ዞሬ ደርሻለሁ። ሁሉንም አግኝቼዋለሁ። እግዚአብሔር ይመስገን። አሜን። ይሄ ነው ህይወት ታሪኬ። ከዛ ያው ልጆቹ ያሉትን አሁን ከልጅ ጋራ እግዚአብሔር ይመስገን አብሬ የተጫወትኩ እየተዝናናው ነው ያለው። ልጆች አሉኝ፣ ከነሱ ጋር ነኝ። ጌታ ይመስገን። ሰው በግለሰብም ሆነ በተለያዩ ጉዳዮች ሲያዝን ሙሉ በኢትዮጵያ ነው የሚያዝነውና ብዙ የፈለግነውን ነገር ባናገኝ
በአገራችን ብዙ የሆነ ነገሮች ቢገጥሙን ችግሮች ለመጪው ትውልድ ግን የምትታይ በደንብ የምትደምቅ ኢትዮጵያ የተሻለች ኢትዮጵያ ለትውልድ ማስረከብ አለብን ብለን እናምናለን። እርሶ በጣም ኢትዮጵያ ላይ ያዘኑበት ጊዜ ነበር? አጋጣሚ ስራ ተግባር ምናምን በስራ ላይ ያጋጥማል እንደዚህ ክስተት በስራ ምክንያት በስራ አጋጣሚ በስራ ዕለት ይሄ ይከሰታል ይጋጠማል ዕለታዊ ነው ምንም ችግር የለም አድሮ ውሎ ወይ ቆይቶ ይወጣበታል እንጂ ኢትዮጵያ ምንም ያሳዘነችው ነገር የለም በኢትዮጵያ ያዘንኩት ነገር የለም ምርር ያልኩበት ነገር የለም ኢትዮጵያ ላይ ምስጋናና ክብር አገኘሁት እንጂ ባለውበት መስሪያ ቤትም በኢትዮጵያ ስም እየተሸለምኩት እየተመሰገንኩት ነው ያሳለፍኩት እና ኢትዮጵያ ምንም የተቀያየመው ነገር በኢትዮጵያ እንደዚህ ቢሶት አለብኝ የሚለው ነገር የለም ያው መንግስታቶች መላወጥ ነው እንጂ ኢትዮጵያ በድላኝ አይደለም ኢትዮጵያ በኢትዮጵያ የስልጣን ሽሚያ የሚመጣ አካሄድ ነው እንጂ ኢትዮጵያ እንድንጎዳ ፈልጋ አይደለም እና ስልጣኑን በሚሸጋገርበት ጊዜ ስልጣኑን ለማረከብ ሲል ያው ስጋትና ችግር መከራ የደረሰን ያየን ነው ያለበነው ብዙ አካባቢው የተዋጋ ደም ማፋሰስ መገዳደል ማፈናቀል ማባረር ከቦታው ሰዎቹን ከስራው ሙሉ ማፈናቀል ሁሉ አጋጥሟቸው ነበር ያ ማለት ኢትዮጵያ ፈጠረች አይደለም ስልጣኖቹ ስልጣንን ተረካቢዎች ስልጣኑን ለመረከብ የሚያደርጉት ነው እንጂ ኢትዮጵያ አልበደለችም ስልጣን ፈላጊ የስልጣን ሰዎች ናቸው አዲስ ለውጥ ሲገባም አሁንም ይኸው በየቦታ ደም ማፋሰስ መውደቅ ማፈናቀል ማራብ መጠማት ከቦታ ቦታ መለዋወጥ የተካሄደ ነው ያለ አሁን እኛ በዚህን ሰዓት ግማሽ ኢትዮጵያ ይሄ የደስተኛ ሆነ ሲኖር ግማሽ ኢትዮጵያ ደግሞ ተፈናቅሎ ጉስቃላ ሆኖ ይኖራል በቅርበት ደርሰን አላየነው እንጂ መንግስታት እንግዲህ ያሉት መንግስታቶች ተረክቦ ያሉ መንግስት ያውቃል የት ቦታ ጉዳት እንዳለ የት ቦታ በደል እንዳለ መንግስታት ያውቃል ግን ኢትዮጵያ አልበደለችም ኢትዮጵያ አይደለችም ይሄ ሁሉ ያደረገ ያለው ስልጣን ሹክቻ ዛሬም ቢሆን ስልጣን ለማግኘት ብዙ ብሔረሰብ ተብሎ ሌላ ወከባ ተፈጥሮ ያው በብሔረሰብም የተዋከበ ሰው ባለበት ዘመን እና ይሄን ማለት ኢትዮጵያ መጣች ማለት አንችልም ኢትዮጵያ ለሁሉም እኩል ናት ለሁሉም ምቾት ናት ለሁሉም ነፃነት ናት ለሁሉም ብልጽግና ናት ኢትዮጵያ ምቹ ናት ዳር እስከ ዳር ድረስ ምቹ ናት ከምቹም ምቹ ናት ቢመቸኝ እኔ አቅም ቢኖረኝ ባራሴ አንስቼ እንደዚህ እንደ ባንዲራ ይዤ የሚሄድ ቢሆን ኢትዮጵያን አንስቼ እዚህ ጋር አትሁን ብዬ ማስቀመጥ ነበር ግን አይደለም የጌታ ትእዛዝ ናት በጌታ በፈጣሪ ተባርካ የተቀመጠች ኢትዮጵያ ናት የትም አትሄድም የትም አትሆንም ግን ኢትዮጵያ ምድር ላይ ያለው ነገር ሁሉ ሰላም የሚያገኝበት ወቅቱ ጊዜው በረከቱ ረድኤቱም ይኖራል ይሄ እግዚአብሔር እጅ ስለሆነ ጌታ በፈቀደ ሰዓት ሁሉን ነገር ሰላም አውርዶ ሰላም ያኖረናል ይሄ ሙሉን ተስፋ እናደርጋለን በጌታ ዘንድ አሜን ስለ ኢትዮጵያ ሁላችንም መልካምን እንመኛለን እርሶም ስለ ሀገሮ ያሉት አመለካከት መልካም ነውና አሁን በያዙት በእጆት ላይ ባለው ባንዲራ ላይ ኢትዮጵያን እንዲመርቁልን እንፈልጋለን ይቺ ሀገር የተሻለችና ለዜጎቿ ምቹ የሆነች ሆና ማየትን ትውልድ ይፈልጋል ሰው በሰላም ወጥቶ በሰላም የሚገባባት ለብዙ ሀገራት በረከት የምትሆን ኢትዮጵያን ማየት ናፍቆታችን ነው አባቶች እናቶች ከልባችሁ ሀገራችሁን በመመረቅ
ለትውልድ ማስተላለፍ አለባችሁ ብለን እናምናለን። ስለዚህ እርሶም ኢትዮጵያን እንዲመርቁልን በእውነት በታላቅ ትሕትና እንጠይቃለን። ደግሞም ፍቃደኛም ስለሆኑ እናመሰግናለን። ለሁላችን ነጻነት ሀገር ናት። ለሁላችን መኖሪያ መቆያ አድባር ናት። ሁላችን በዚች ኢትዮጵያ ላይ ዘና ፈካ ብለን የምንኖርበት ዘመንን እግዚአብሔር ይፈጥራል። እግዚአብሔር ስለ ኢትዮጵያ ይቆማል። እግዚአብሔር ስለ ኢትዮጵያ ያያታል። በኢትዮጵያ እኛም ሆነ ትውልዶቹ ሁሉ ዘና ፈካ ብሎ የሚኖሩበት ዘመን እግዚአብሔር ይሰጣል። እግዚአብሔር ዘንድ ነጋ ጠባ ለእግዚአብሔር እያመለከተን ለእግዚአብሔር የጸለየን የለመነን ኢትዮጵያን በጎ ነገር ከኢትዮጵያ እንጠብቃለን። ኢትዮጵያም እኛን በበጎ እንደምታኖር ለኢትዮጵያ ደግሞ በጎ ነገር እኛም እንመኛለን። ዳር ድንባሯ ተከብሮ ሰላም አግኝቶ በላዩ ላይ ያለው የኢትዮጵያ ትውልድ ሁሉ ለቅሶ እንባውን ተወግዶለት ራቡ መከራ ስቃይ ተወግዶለት ጥጋብ ብልጽግና ረድኤት በረከቱ ተሞልቶለት ኢትዮጵያ ሕዝብ በኢትዮጵያ ደስተኛ የሚሆንበት ዘመንና ዓለም ጌታ ለውጦ ያሳየን። አሜን። አዲሱን ትውልድ እግዚአብሔርና ኢትዮጵያ ያለምልም በሰላም ያኑረው። አሜን። ያሳድገው። አሜን። ይሄው ትውልድ አዲስ ትውልድ የኔ ዝርያ የኔ ልጅ ነው ተረካቢ ለሱ ሰጥቻለሁ። እሱ ደግሞ ለልጆቹ ለዘሮቹ ለበኋላ እየጠራ እንዲያሰረክብ ጌታ ያብቀው። አሜን። ከዚህ እንግዲህ እናመሰግናለን ጋሽ ወልዴ። አሜን። እግዚአብሔር ያቆየን፣ ሁላችን አቆይቶ ያሳየን። አሜን አሜን አሜን። እቺ ከለቲሾ የምትለው ምንድነው? እርሶ የሀገር ባለውለታ እንደሆኑ ያውቃሉ? ምናልባት ከሀገሩ ብዙ ነገር ጠብቀው አተው ይሆናል፣ ግን ሁሉን ትተው ለመጪው ትውልድ ኢትዮጵያን መርቀዋል። እርሶ ሲመርቁ እኛም አሜን ብለናል። እናመሰግናለን። ሀገራችን ሰላም ትሁን የሚል ነው። አሜን። ሰላም ትሁን። አሜን አሜን አሜን። ሰላም ያርገን፣ ሰላም ያገናኘን፣ እኛንም እስካለነው ድረስ ያኑረን። አሜን። ኢትዮጵያም ዳር ድንባሯ ድረስ ሰላም ትሁን። አሜን። በሰላም ያቆየን፣ በሰላም ያኑረን።